እና እስልኝ የማይንድሴት ፕሮግራም ተከታታዮች እንዴት አላችሁ? እንግዲህ ዛሬም ከአዲስ አበባ ውጭ ነው ያለሁት። ከሌላ ስፍራ ነው ፕሮግራሙን ማዘጋጀው። እንግዲህ ሰሞኑ አቀራረጾች እንደ ትርሲት አቀራረጹ ባይደሉም ያው ባለው ሪሶርስ እየቀረጽኩ ነው እየላኩላችሁ ያለው። ግን መልእክቱን ለማስተላለፍ በቂ እንደሚሆን ተስፋ አደርጋለሁኝ። እንዴት ናችሁ? ሰላም ነው ባያላችሁበት? ጠዋቱ ጥሩ ነው። እዚህ ረፋድ ላይ ነው ያለ ነው። ሴንት ሉስ ከተማ ነው አሁን ያለሁት። ከአንድ ወዳጄ ቤት ግቢ ሆኜ ነው ይህን ፕሮግራም ቀርጸው። እንግዲህ አካባቢ በጣም ያምራል። አሁን እዚህ ጸደይ እና በጋ መሀል ያለ በጣም አረንጓዴ ጊዜ ነው። ያው የአዋፍት ድምፅ አንዳንድ ነገርም ትሰማላቸው፣ የመኪና ድምፅም አለ። ያው እንግዲህ ውጭ ሆኜ ነው ፕሮግራሙን የምሰራው። እንግዲህ በስልክ የተቀረጸ ስለሆነ ምናልባት ብዙ እንደማይረብሻችሁ ተስፋ አደርጋለሁ። እንግዲህ አንዳንዴ ወጣ ብሎ ከስቱዲዮ ውስጥም እንደዚህ መስራትም ጥሩ ነው መሰለኝ። ከዛ ውጪ ደህና እንደሆናችሁ በማመን የዛሬው ጠያቂያችን እዚሁ አሜሪካ ሀገር የሚኖሩ ወጣት ሴት ናቸው። የእሳቸውን ጥያቄ ነው አብረን እንድናይ የምፈልገው። ጥያቄውን ውይይት ውስጥ ከመግባቴ በፊት እስኪ ጥያቄውን አዳምጠን እንመለስ። ቀጣይ ጥያቄያችን ደግሞ ሰላምታቸውንና ስለ ፕሮግራማችን ያላቸውን አድናቆት ከገለጹ በኋላ ስሜን ባይገልጡት ብለው ወደ ጥያቄያቸው ይገባሉ። የ30 ዓመት ሴት ሲሆን በአሜሪካ ነው የምኖረው። የሁለተኛ ዲግሪን አጠናቅቄያለሁ። ከወንድ ጋር የፍቅር ግንኙነት ኖሮኝ አያውቅም። ለፍቅር ጠይቆኝ የሚያውቅም ወንድ የለም። ችግሬ ምን እንደሆነ አልተረዳሁም። ግንኙነት አሳላጭ አፕሊኬሽኖችን ወይም ዴቲንግ አፕስ ማለት ነው ለመጠቀም ብሞክርም ይህ ነው የተባለ ውጤት አላገኘሁበትም። በውጭም ሆነ በትምህርት ቤት ጥሩ የሚባሉ ጓደኞች አሉኝ። ከሰዎች ጋር የመቅረብም ሆነ የማህበራዊ ችግር የለብኝም። የፍቅር ጓደኛ ለማግኘት እክል የሆነብኝ ነገር ሊገባኝ አልቻለም። ምናልባት የሰውነቴ ክብደት ትንሽ ከፍ ያለ በመሆኑና መልከግቡ አለመሆኔ እንዲሁም በተወሰነ መጠንም ዝምተኛም ሆኔ ይሆን ወንዶችን ለፍቅር ጓደኝነት እንዳያስቡኝ የሚያደርጋቸው ብዬ አንዳንዴ እጨነቃለሁ። አንዳንዴ ደግሞ ምናልባት የምፈልገው ነገር እና መልኬ ከሚገባው በላይ ከፍ ያለ ሆኖ ይሆኑ ብዬም አስባለሁ። ለምሳሌ ከጋብቻ በፊት በወሲብ ህይወት ውስጥ ለመግባት ፍላጎት የለኝም። አሁን መለኪያዬንም ለማውረድ እየተፈተንኩ ነው። ይሄም ደግሞ ያስፈራኛል። ፍቅረኛ ኖሮኝ ወደ ጋብቻ ለመግባት በጣም እፈልጋለሁ። ምን ባደርግ ይሻለኛል? የምትመክረኝ ነገር ካለ ብለው ጥያቄያቸውን ይጨርሳሉ። እንግዲህ ጥያቄው እንደሰማ ነው ጠያቂያችን የ30 ዓመት ወጣት ናቸው። የተማሩ ናቸው። በጣም ግልጽና ፍላጎታቸውን የሚያውቁ ናቸው። እንደምረዳው ደግሞ ዝግጁም ሰው ናቸው እና እነዚህ ሁሉ ጥሩ ኳሊቲዎች አሉ። ስለ ራሳቸው ደግሞ በጣም ትንሽ ክሪቲካል የሆኑ ይመስላል። ክብደቴ፣ ትንሽ ከሰው ጋር የመግባባት ሁኔታ፣ ኢንትሮቨርት መሆን፣ ዝምተኛ መሆን፣ እንደው መልከግቡ አልሆን ወይ። ያው በዚህ እድሜ ላይ በተለይ የምንፈልገውን አይነት ሪሌሽንሽፕ በማናገኝበት ጊዜ በጣም ሞር ክሪቲካል ኦፍ አወርሰልቭስ በጣም ራሳችንን ኔጌቲቭ ላይ መመልከት ነገር አለ። እንግዲህ በዓለም ላይ ያገቡትን ሰዎች ሁሉ ብንመለከት በጣም አብዛኛው በትዳር ውስጥ ያሉ ሰዎች በተለይ ደስተኛ የምንላቸው ሰዎች የዓለም ምርጥ ቆንጆዎች፣ የዓለም ምርጥ ቅርጽና የሰውነት ሁኔታ ላይ ያሉ ወይም ደግሞ ምርጥ ፐርሰናሊቲ የሚባለው ይሄ ተግባቢ ተጫዋች ነሰር ላይ አይደሉም። በጣም ዝምተኛ ሰዎችም እንደውም ወደ ትዳር መግባት እድል አላቸው። የአብዛኞቻችን መልክ ያን ያህል መልከ ግቡ ቆንጆ የሚባል በሰው ክራይቴሪያ ማለት ነው እንግዲህ ፍሮም አን አርቲስት ፖይንት ኦፍ ቪው የሚባለው ነው። ግን ሁሉም ሰው ደግሞ ለሚወደው ሰው ቆንጆ ነው የሚሆነው። ይሄ እንግዲህ ለማጽናናት የሚባል ነገር አይደለም። ቆንጆ ማለት እንግዲህ ሰው በሚወደው አይን ውስጥ ሲያልፍ ነው ብዬ ነው የማስበው። የጠያቂያችን ውበት የሚታየው የእርሳቸውን ማንነት ለተረዳ ለሚወድ ሰው ነው። የሰው ልጅ ውበት እኔ ብዙ ጊዜ የማመሳስለው ከአምፖል ጋራ ነው። አምፖል ያ ብዙ አይነት አምፖሎች አሉ። እንግዲህ የአምፖል ውበቱ የውጭው መስተዋት አይደለም፣ ውጫዊ እንትኑ። አንዳንድ አምፖሎች በጣም ፋንሲ ሆነው የሚሰሩ አሉ፣ በእርግጥ ለዛ ለእይታ እንዲገቡ ተደርገው። ግን አብዛኛው አምፖል አንድ አይነት ነው፣ ክብ ነው፣ ምንም ነገር የለውም። የአምፖል ውበቱ ከውስጡ የሚወጣው መብራት ነው። መብራት አለ አምፖሉ እና አንዳንድ ጊዜ አምፖሉ ሲያበራ አምፖሉን አናይም። በአምፖሉ ሁሉን ነገር ነው የምንመለከተው። በጣም ውስጣዊ ውበት ያላቸው ሰዎች ውጫዊ ውበታቸው ብዙም ቢሆን መጠነኛም ቢሆን ኢቭን ትንሽም ቢሆን አፌክት አያደርግም።
የሰው ልጅ እውነተኛ ውበቱ የሚፈልቀው ከውስጡ ነው። ልክ አምፖል ከውስጥ ራዲየት እንደሚያደርግ አምፖሉ ሲቃጠል በጣም ቆንጆ አምፖል እንኳን ቢሆን ይታላል። አንዳንድ ጊዜ ታች ከሆነ ስብዕና ላይ እና ጸባይ ላይ በጣም ጥሩ ያልሆኑ ውጫቸው በጣም የሚያምር ሰዎች እንኳን ሰዎች ለጊዜ ይፈልጓቸው እንደሆነ እንጂ አብሮ ለመኖር ብዙ ሳይፈልግም። ስለዚህ ከጥያቄዎቱም እንደምንረዳው ለግንኙነት ሬዲ የሆኑ ለማፍቀር ሬዲ የሆኑ ራስዎትን ለመስጠት ሬዲ የሆኑ በብዙ መንገድ ደግሞ ራስዎት ላይ የሰሩ ሰው ነው የሚመስሉት። ያው አንቱ ምለው ሁሉንም ሰው አንቱ ስለምን ነው። ስለዚህ ይሄ በጣም ትልቅ ኳሊቲ ነው። ግን አንዳንድ ጊዜ በተለይ ትንሽ ኢንትሮቨርት የመሆን ቴንደንሲ ሲኖር ሰዎች እኛ ጋር እንዲመጡ የመጠበቅ ነገር አለ፣ ራሳችንን የመከለል ነገር አለ። ለእኔ በጣም ትልቁ ቁልፍ በተለይ ደግሞ የእኛም ባህል በአጠቃላይ ሶሳይቲ ላይ ያለው ወንዶች እንዲጠይቁ ወንዶች ኢኒሽቲቭ እንዲወስዱ የመጠበቅ ነገር አለ። አሁን እንኳን ባለው ጀነሬሽን ላይ ያን ያህል ያ ሊሚቴሽን ነው ብዬ አላስብም። ግን ይሄ ግሩፕ ሶሻላይዜሽን በጣም ኢምፖርታንት ነው። ምን ማለት ነው? የቸርች ሊሆን ይችላል ወይም የቤተ እምነት በየትኛውም እምነት ውስጥ ካሉ የአካባቢ ማህበረሰብ ሊሆን ይችላል። እንግዲህ እርስዎ አሜሪካን ሀገር ባሉበት አካባቢ አበሻ ማህበረሰብ ይኑር አይኑር አላቅም። ከሌለም ደግሞ እርስዎ አበሻ የግድ ማግባት አለብኝ ብለው ያስቡ አላቅም። እንደዛ ከሆነ የሚያስቡት ምናልባት ኢትዮጵያ የተወሰነ ጊዜ መጥተው ከሰዎች ጋር መገናኘት፣ ያሉበት አካባቢ ደግሞ ብዙ ሰዎችን የማያገኙበት ሁኔታ ካለ ለቤተሰብም ለጓደኞችም መንገድ ጥሩ ነው። እኔ ማግባት እፈልጋለሁ ጥሩ የሚሆን ሰው ብታስተዋውቁኝ ብሎ መናገርም ጥሩ ነው። ሌላው ምንድነው? እሱ ራስን መቀበል። ሰዎች የሚቀበሉን ራሳችንን በተቀበልንበት መንገድ ነው። ሰዎች የሚወስዱት ማንነታችን እኛ የምንሰጣቸውን ነው። አንዳንድ ጊዜ በጣም ሰዎች ራሳቸው በጣም ሰልፍ ኮንሽስ ሆነው ያንን በዛ ማንነታቸው ራሳቸውን ይሰጡና መልሰው ይወስዳሉ። ስለዚህ ሰዎች ለረጅም ጊዜ ከእነሱ ጋር ጊዜ ማጥፋት ጓደኝነት የመመስረት እድል የላቸውም። እና ምናልባት ወንድ የሆኑ ሌላ አይነት እርስዎ እንዳሉት ስታንዳርዶትን ዝቅ በማድረግ ሳይሆን ወይም ደግሞ ማድረግ የማይፈልጉትን ነገር በማድረግ ሳይሆን በማንነቶት ጥሩ የሆኑ የወንድ ጓደኞች አሉት ወይ? አብሮ ያደጉ ወይም የስራ ቦታ ወይም ደግሞ በቤተ እምነት በማህበረሰብ የሚገናኟቸው አሉ ወይ? ከሌሉ ያንን ቢልድ ማድረግ በጣም ኢምፖርታንት ነገር ነው። ሰዎችም በራሳቸው ሌላው ብዙ ጊዜ ያገቡም ጓደኞች ቢኖሩን ጥሩ ነው። ከእነሱ ብዙ የምንማረው ነገር አለ። ብቻ በዙሪያችንም በሰው መክበብ እና ለእኛ በሚያስቡ ሰዎች መክበብ፣ የምንፈልገውን ነገር መናገር እና 30 ዓመት በጣም ጥሩ እድሜ ነው። እንግዲህ የአሜሪካን ሀገር ተወልደው ያደጉ ወይም ደግሞ በትንሽነት መጥተው እዚህ የኖሩ ከሆነ እዚህ ሀገር ካለው ማህበረሰብ ጋር ብዙ የማይቀራረቡ በተለይ ለዚህ ለትዳር ጉዳይ አበሻውንም ደግሞ የሚያገኙበት እድል ጠባብ ከሆነ ይሄ ለማንም የማይመች ነገር ነው። ስለዚህ ጥሩ የሚያምኗቸውን ለእርስዎ የሚያስቡ ወዳጆችን ይንገሯቸው፣ ሀሳቦትን ሼር ያድርጉ። ምናልባት ከዴቲንግ አፕም የተሻለ እድል ያለው እሱ ነው። ሁለተኛ ዘመዶች ደግሞ በተለይ በእርስዎ እድሜ ያሉ ያገቡ ካሉ ከጓደኞቻቸው ጋራ መተዋወቅ እንዲችሉ ይሄ በጣም አስፈላጊ ነገር ነው። በይሉኝታ የሚተው ነገር አይደለም። ካልሆነም ደግሞ ኢትዮጵያ ቮለንቲርም አድርገው ይሁን በሆነም ስራ ይሁን ለሶስት ወር ለስድስት ወር ሄደው የሚመጡበት እድል ካለ ሄደው መምጣት። እንግዲህ ሰውነትን በተመለከተ አካልን በተመለከተ እንግዲህ መጠነኛ ቻቢ መሆን ትንሽ ወፈር ማለት ምንም የመከልከል ነገር አለው ብዬ አላስብም። ግን ኦቨርሊ ደግሞ ሰውነቶት ላይ ክብደት ካለ እሱን መቀነስ የማይቻልበት ምክንያት የለም። በተለይ ያው አትራክቲቭ መሆን መቼም ቢሆን ፕላስ ነው የሚሆነው። ግን ምናልባት ዝም ብዬ ስረዳ ኦቨርሊ ሰልፍ ኮንሽስ ሆነው እንዳይሆን እፈራለሁ። ግን አሁንም የውስጥ ውበት የውጭ ውበትን ያሸንፋል። ደስተኛ መሆን፣ ራስን ለሌላው መስጠት፣ ሰርቭ ማድረግ። ብዙ ጊዜ እውነተኛ የሆነ የህይወት ጓደኛ የትዳር ጓደኛ የምናገኘው ትዳር ጓደኛ ፍለጋ ሄደን ሳይሆን፣ መሄድ ምንም ችግር የለውም፣ በሌላ አክቲቪቲ ውስጥ አብረን ለዛ ካንዲዴት ከሚሆኑ ሰዎች ጋር ጊዜ ማጥፋት ያስፈልጋል። ስለዚህ በተለይ ብዙ ካንዲዴት ሊሆኑ የሚችሉ ወጣቶች ያሉበት አካባቢ ወይም በእርስዎ እድሜ ያሉ ሰዎች ያሉበት አካባቢ ላይ መገኘት ጥሩ ነው። ራስን አቬይለብል ማድረግ፣ ለሰርቪስ መስጠት፣ ኦፕን ማድረግ ጥሩ ነው። ያው ዞሮ ዞሮ ሁሉም ወንድ አንድ ሴት ነው የሚያገባው፣ ሁሉም ሴት አንድ ወንድ ነው የሚያገባው። ሁሉም ወንድ በእኛ እኛን አድናቂ ወዳጅ መሆን የለበትም እና ያንን ትክክለኛውን ሰው ለማግኘት እድሉን መክፈት ነው የሚያስፈልገው። ከዛ በኋላ ይሆናል ብዬ ነው የማስበው። ስለዚህ ፕራክቲካል ለመሆን አንደኛ ራስዎት ላይ ትንሽ መስራት፣ በተለይ ስለ ራስዎት ያለት አመለካከት ላይ ትንሽ መስራት ቢችሉ ጥሩ ነው ብዬ አስባለሁ። ራስን መቀበል፣ ራስ ላይ ደግሞ መለወጥ የሚያስፈልግና የሚቻል ቦታ ላይ ደግሞ መለወጥ
ግን በጣም ማህበራዊ ህይወት ላይ ትንሽ አውት ጎይንግ ሆኖ መሄድ ጠቃሚ ነው በያስባለሁኝ አገር ቤት መሄድ ቢችሉ በጣም ጠቃሚ ነው በያስባለሁ እዛ ያለውን ሪያሊቲ እዛ መሄድ ቤት መቀመጥ ሳይሆን አክቲቪቲዎች ውስጥ መግባት ሰዎችን መጠየቅ ሰርቭ ማድረግ ሼር ማድረግ ጥሩ ነው በየቅርብ ዘመዶች እና ጓደኞች ደግሞ ለዚህ ሬዲ ነኝ በመታቆት ሁኔታ ታቋቸውን ሰዎች አስተዋውቁኝ ማለት ምንም ችግር የለውም ተዋውቆ የሚሆነው ይሆናል የማይሆነው አይሆንም ሚለውን ሐሳብ ለመስጠት ነው ከዛ ውጪ ግን አይ ዊሽ ዩ ዘ ቤስት የሆነውን ነገር መልካም እድል እንደሚያጋጥመው ተስፋ አደርጋለሁ ሌሎቻችን ተመልካቾቻችንም ለዚህ አስተያየት ካላችሁ እዚሁ አስተያየቱ ላይ ልጽፉ ትችላላችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንድትቀጥሉ አሁን ማሳሰባችኋለሁ አበረታታችኋለሁ በተረፈ ነገ በሌላ ጥያቄ እንገናኛለን እስከዛው በሰላም ቆዩ